ክቡራትና ክቡራን በመከተል ስንጠብቀው የነበረው የክቡር ጠቅላይ ሚኒስትራችንን ንግግር የምንሰማበት ጊዜ ሆናል። በአክብሮት የፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድን ወደ መድረክ ተሸኝተናል። ዛሬ እንደ ወትሮ የተለመደውን ንግግር ለማድረግ ብዙ አቅም የለኝም። ያለፍንበትን 2-3 አመታትና ዛሬ የሆነውን ነገር ስመለከት የፈጣሪ ቸርነትና እርዳታ በእጅጉ ያስደምመኛል። ስለሆነም ንግግሬን ማድርገው በአብዛኛው በምስጋና ላይ ብቻ ያተኮረ ይሆናል። በመጀመሪያ እጅግ የተከበራችሁ የሥራ ኃላፊዎች፣ ፕሮቶኮል ዛሬ ስለማይሰራ አጼ ኃይለ ሥላሴን እንዳመሰግናቸው እንዲፈቀድልኝ እጠይቃለሁ። አጼ ኃይለ ሥላሴ በዚያን ጊዜ ማድረግ የሚያስቸግርም ቢሆን መልካም ሐሳብ መልካም ዘር ለልጆቻቸው ማቆየትና ቀጣዩ ትውልድ ሊሰራው እንደሚችል አስበው በዚህ ቦታ ላይ ይህንን ፕሮጀክት ዲዛይን አስተርተው ቀጣዩ ትውልድ ይገነባዋል የሚል እጅግ ትልቅ ራዕይ በመሰነቃቸውና ያም ህልም በልጆቻቸው እውን ስለሆነ ክብርና ምስጋና ይገባቸዋል። የሳቸው ልጅ የሆኑት እና ቀጣዩን ትውልድ የሚወክሉት አቶ መለስ ዜናዊ በስልጣን ዘመናቸው መጨረሻ አካባቢ ይህ ፕሮጀክት ዓለም አቀፍ ሁኔታውና የኢትዮጵያ ሁኔታ ምቹ ጊዜ እንደሆነ አምነው ፕሮጀክቱ እንዲጀመር በማድረጋቸውና በሳቸው ቆይታ የፕሮጀክቱ እድገት እንብዛም ያላደገ ቢሆንም በማስጀመራቸውና ከሳቸው የሚቀጥሉ አመራሮች እንደሚጨርሱት ተማምነው ለጀመሩት ስራ ክብርና ምስጋና ይገባቸዋል። ከሳቸው በኋላ አቶ ኃይለ ማርያም ደሳለኝ ፕሮጀክቱ በጅምር በቁፋሮ ጊዜ ላይ ከነበረበት ተረክበው እስከደረሰበት ደረጃ ድረስ ለማድረስ በሳቸው ጊዜ የነበረው ምቹ ያልሆነው ፖለቲካል አውድ ሳያግዳቸው ላደረጉት ተጋድሎ ከሁሉ በላይ ደግሞ እድለኛ ሆነው ዛሬ ከኛ ጋር ሆነው ይህንን ድል ለማየት ስለበቁ እጅግ የከበረ ምስጋናና አድናቆት እንዲሁም እንኳን ደስ ያለዎት ላቸው እንዳለው። ሶስቱ የሀገራችን መሪዎች የሚከተሉት እሳቤ አይዲዮሎጂ ያመራር ስርዓት የተወለዱበት ከባቢ የተለየ ቢሆንም ኢትዮጵያውያንን አንድ የሚያደርግና የኢትዮጵያውያንን ልክ የሚያሳየው ይህንን ግድብ ሳያቋርጡ ከሐሳብ እስከ ንድፍ ከንድፍ እስከ ጅማሮ ከጅማሮ እስከ ተግባር ስላስኬዱ ይህ የኢትዮጵያ የወደፊት ጉዞ ምልከታ እንዲሆን ስለሚያግዝ ወደ ኋላ መለስ ብሎ ማመስገን ማስታወስ ተገቢ ይሆናል። እኛ የጀመሩትን የጨረስን እንጂ ያስጀመርን ስላልሆን የጀመሩትን አመስግኖ መጀመር ለሚቀጥለው ስራም አጋዥ ይሆናል። ከሶስቱ መሪዎች በኋላ ሁለት ሚኒስትሮች በተለየ እንዳመሰግን ይፈቀድልኝ። የመጀመሪያው አቶ አለማየሁ ተገኑ ሲሆኑ ይህንን ፕሮጀክት ያስጀመሩ በቅርበት የመሩ ሰው ናቸው። ሳቸውም ዛሬ መታወስና መመስገን ይገባቸዋል። ከሳቸው ቀጥሎ ኢንጂነር ዶክተር ሰሺ በቀለ ሁላችሁም እንደምታውቁት በቅርበት ፕሮጀክቱን ለመምራት ብቻ ሳይሆን በዓለም አቀፍ መድረክም ጭምር ፕሮጀክቱን በሚመለከት ከፍተኛ ተጋድሎ ያደረጉ ሚኒስትር ናቸው። ሁለቱም ለነበራቸው ሰርቪስ የኢትዮጵያ ሕዝብና መንግስት
እኔም በራሴ ስም የማመሰግናቸው ይሆናል። እንዲሁም ሶስት የመብራት ኃይል ኃላፊዎችን ለማመስገን እወዳለሁ። በመጀመሪያ ዶክተር ምረት ደበበ የቀድሞ የኢትዮጵያ ኤሌክትሪክ ኃይል ባለስልጣን ዋና ስራ አስፈጻሚ የነበሩ ግቤ ሶስትን ያሰሩ ይሄንን ፕሮጀክት ያስጀመሩ ረዘም ላለ ጊዜ ይሄንን ተቋም የመሩ እና ሀገራቸውን ወደው እንደዚህ አይነት ፕሮጀክት እንዲከወን የረዱ ሰው መሆናቸው ከሳቸው ቀጥሎም ኢንጂነር አዜብ አስናቀ ይሄንን ተቋም በመምራትና ጅማሮ ስራዎችን በማስቀጠል ላደረጉት አስተዋጽኦ እንዲሁም አሁን ያሉትን የመብራት ኃይል ባለስልጣን ዋና ስራ አስፈጻሚ ሶስቱንም ላመሰግናቸው እወዳለሁ። ፕሮጀክቱን በመለከት በጋራ የጀመሩ ሁለት ማናጀሮች በተለይ ዛሬ መካከላችን የማይገኙትን ኢንጂነር ስመኘው በቀለን በልፈታቸው ጅማሯቸው ጥረታቸው ልፋታቸው መናሳይቀር በወንድማቸው ኢንጂነር ክፍሌ ሆሮ ህልማቸውና ሐሳቦቻቸው በላቀና በተሻለ መንገድ እንዲፈጸም ስለሆነ ኢንጂነር ስመኘው በቀለንና ኢንጂነር ክፍሌ ሆሮን ከፍ ያለ ምስጋና እንዳቀርብ ይፈቀደልኝ። ከጅማሮ ጀምሮ የሥራ አመራር ቦርድ አባላት ሆኖ ያገለገሉ ሁሉም የቦርድ አባላት በተለይ ከለውጡ በኋላ ጠንከር ያሉ ውሳኔዎችን በሚጠይቅ ሥራ ውስጥ የነበሩ የሥራ አመራር ቦርድ በተለይም ዶክተር አብርሃም በላይንና አቶ ግርማ ብሩን እንዲሁም ጠቅላላ የቦርድ አባላትን እንዳመሰግን ይፈቀደልኝ። ዳሴ ግድብ ላይ የተሳተፉ ሰራተኞች ስራውን ስለሰሩ በዚህ ሁኔታ ውስጥ ያገራቸውን የህዝባቸውን ህልም ስላሳኩ ምስጋና የሚገባቸው ቢሆንም በተለየ መንገድ እኔ ማስተዋወስ የምፈልገው ከሁለት ወር በፊት በገጠመን ጦርነት በተወካዮቻቸው አማካኝነት የህዳሴ ግድብ ለአፍታ የሚቆም ከሆነ እዚህ ያለን ሰዎች መተን ጦሩን ለመቀላቀልና ውጊያውን በመዋጋት የሀገራችንን ክብር ለማስጠበቅ ዝግጁዎች ነን ብለው የላኩት መልእክት ሁሌም ከልቤ የማይፋቅና እዚህ ያሉት ወታደሮች እዚህ ያሉ ጀግኖች ወታደሮችና ሰራተኞች ባደረጉት ተጋድሎ ግድቡን ኦን ማድረግ ብቻ ሳይሆን የቁርጥ ቀንም አለኝታ መሆናቸውን ስላሳዩ ከልብ ላቅ ያለ ምስጋና ላቀርብላቸው እወዳለሁ። እንዲሁም የሀገር መከላከያ ሚኒስቴር እና የጸጥታ አካላት በቅርቡ ፕሮጀክቱን ለማስጨረስ በሚናደርገው ጥረት በየመንገዱ በነበረው ተጋድሎ መስዋዕትነት እየከፈሉ በእግር በብዙ ኪሎ ሜትር እየተጓዙ ሲሚንቶ እያጓጓዙ ያሉ የጸጥታ ኃይላትን በሙሉ ላቅ ያለ ምስጋና እንዳቀርብ ይፈቀድልኝ። የዲያስፖራ አባላት ገንዘብ በማዋጣት ብቻ ሳይሆን አስፈላጊ በሆነበት ሁሉ ድምጽ በማሰማትና የኢትዮጵያ ጥቅም የሚከላከል ኃይል ሆነው ላበረከቱት አስተዋጽኦ ዲያስፖራን ከሁሉም በተለየ በህዳሴ ግድብ ላይ ባላቸው ኮሚትመንትና አስተዋጽኦ ላቅ ያለ ምስጋና እንዳቀርብላቸው ይፈቀደልኝ። ቴክኒካል ኮሚቴ ሆነው ያገለገሉ ፓብሊክ ዲፕሎማሲ ላይ ያገለገሉ በተለያየ ኢንተርናሽናል ሚዲያ ሀገራቸውን ወክለው የሰሩ በተለይም በአረብኛ ቋንቋ በግል ፍላጎታቸው ምንም ክፍያ ሳይከፈላቸው ከተለያየ ሀገር ሆነው ተናበው ዛሬ በመካከላችን የሚገኙ የገርድ አምባሳደሮች በመሆን ለመላው የአረብ ህዝብ ይዋ ተገድቦ የሚቆም ሳይሆን ኢነርጂ ብቻ ጀነሬት ያደረገ የተፈጠረው ኮርሱን ጠብቆ የሚጓዝ መሆን በማስገንዘብ ደረጃ ከፍተኛ ተጋድሎ ስላደረጉ እነዚህንም እንዳመሰግን ይፈቀደልኝ። የኢትዮጵያ ህዝብ በጥቅሉ ሰላምነን ገንዘቡን ስላዋጣ አስፈላጊ በሆነበት መድረክ ሁሉ ለዚህ ፕሮጀክት ድምጽ ስለሆነ ይህ ፕሮጀክት ደግሞ የአንድነታችን የመነሳታችን የመላቃችንና የአይበገሬነታችን ምልክት ስለሆነ የኢትዮጵያ ህዝብ ላደረገው ሁለንተናዊ ተጋድሎ ከፍ ያለ ምስጋና
እንዳቀርብ ይፈቀደልኝ። እስካሁን ካመሰገንኳቸው አካላት ሁሉ እጅግ በላቀና ከልብ በመነጨ እና በከፍተኛ ትህትና በተለየ ሁኔታ ፈጣሪን ላመሰግን ወዳለሁ። ፈጣሪ ባይታከልበት ኖሮ ይህ ፕሮጀክት ዛሬ የደረሰበት ደረጃ ደርሶ በዚህ ሁኔታ ልናስጀምረው እንደማንችል በሂደት ውስጥ ያለፈን ሰዎች ሁሉ እናጣዋል። ይህ ፕሮጀክት እጅግ ፈታኝ የነበረ ብቻ ሳይሆን የገዛነውን ዕቃ ማስገባት የማንችልበት፣ የቀጠርነውን የውጭ ሰራተኛ ማሰራት የማንችልበት፣ ጫናው፣ ፍልሚያው፣ ተጋድሎ እጅግ አስመራሪ የሆነበትን ጊዜ ሁሉ ፈጣሪ መከናወንን ሰጥቶን ከማሳካቱን ባሻገር ዛሬ እንኳን እንግዶቻችን በፀሐይ እንዳይመቱ እንደዚህ አይነት ውብ ዳመና በመስጠት በከፍተኛ ድምቀት ይህ ምድራዊ ብቻ ሳይሆን ሰማያዊ ቅቡልነት ያለው ፕሮጀክት መሆኑን ዳግም ስላረጋገጠልን ፈጣሪያችንን እጅግ አድርጌ አመሰግናለሁ። በመጨረሻም የታችኛው ተፋሰስ ሀገራት ወንድም የግብጽና የሱዳን ህዝቦች ዛሬ የተጀመረው የኃይል ማመንጨት ሥራ ለእናንተም በረከት ነውና እንኳን ደስ ያላችሁ ልላችሁ ፈልጋለሁ። ባልተገባ ሁኔታም ቢሆን ለፈጠራችሁት ተጽዕኖና ፈተናም እጅግ አድርጌ አመሰግናችኋለሁ። ይህዋ መላው የዓለም ህዝብ እንዲገነዘብ የሚያስፈልገው ይኸው እንደምታዩት ኃይል ያመነጨ ቀደም ሲል የሚያደርገውን ተግባር በመፈጸም ወደ ሱዳንና ወደ ግብጽ የሚሄድ እንጂ ባሉባልታ ሲነገር እንደነበረው የኢትዮጵያ ህዝብ እና መንግስት ዋውን ገድበው የወንድም ግብጽንና የሱዳን ህዝብን የማስራብ ፍላጎት የማስጠማት ፍላጎት እንደሌላቸው ስንናገር የነበረውን ዛሬ በተግባር ያሳየንበት ቀን ስለሆነ ሁሉንም ወንድም የግብጽና የሱዳን ብቻ ሳይሆን መላው አፍሪካ ወንድምና እህት ህዝቦች እንኳን ደስ ያላችሁ። ሐሳባችን የቀና ተግባራችን የቀና አድካሚም ቢሆን ፍሬያችንም ያማረ ነውና ሁላችሁም የኛ መንገድ ተከትላችሁ ከልመና በመውጣት ህይወታችሁና የህዝባችሁን ህይወት ለመለወጥ እንድትተጉ አደራ ላችሁ ፈልጋለሁ። የህዳሴ ግድብ አሁን ያለበት ደረጃ በቀላል ምሳሌ ለመግለጽ አንድ ሰው 20 ሩም ያለው ሆቴል ለመገንባት ቢነሳ በመጀመሪያ ሪሰፕሽኑን፣ ሬስቶራንቱን፣ አጠቃላይ የሆቴሉን ውቅር ከሰራ በኋላ 5 መኝታ ቤቶች አጠናቆ ለምርቃት ወዳጆቹን ቢጠራ ሆቴል አስመርቃለሁ ብሎ እንደሚጠራው ሁሉ ከሁለት ወር ሶስት ወር በኋላ 6ኛው፣ 7ኛው፣ 8ኛው፣ 10ኛው ሩም እየጨረሰ ቢያስገባ ሩም ባደሰ ቁጥር ሩም ባዘጋጀ ቁጥር ሆቴል አያስመርቅም። መጀመሪያ ላይ ሬስቶራንቱን ካሰራውና ከጨረሰው ያልጋ ቁጥር ጋር ካስመረቀ በኋላ በየሁለት ወሩ ሶስት ወሩ አዳዲስ ሩሞች ሊጨመሩ ይችላሉ። የተተከሉ ዛፎች ሊበቅሉ ይችላሉ። አዳዲስ አሰራሮች ሊጨመሩ ይችላሉ። ያገልግሎት አስተዳደር ሊዘምን ይችላል። ግን በየጊዜው ምርቃት አይካሄድም። ዛሬ የመጀመሪያው ሩም ሬስቶራንት እና ሰርቪስ መስጠት የሚችለው ሆቴል ተመርቋል። ከዚህ በኋላ የሚኖረው ስራ አዳዲስ ሩም እንደመጨመር፣ አዳዲስ አገልግሎት እንደመጨመር የሚታይ ስለሆነ በህዳሴ ጉዳይ በዚህዋ ጉዳይ መነታረክ ትተን በትብብር መንፈስ በሚያግባባ መንፈስ ግብጽን በሚጠቅም ሱዳንን በሚጠቅም ለዚህ ተፋሰስ ሀገራትን በሚጠቅም እና እኛንም በሚጠቅም መንገድ የጋራ ትብብር እንድናደርግ ጥሪን ያቀርባለሁ። የኢትዮጵያ ፍላጎት ይህንን ኢነርጂ በማምረት የጎረቤት ሀገራትን መጥቀም ውሃውንም ወደ ግብጽና ሱዳን መላክ ብቻ አይደለም። የኢትዮጵያ ፍላጎት አሁን በኢትዮጵያና በሱዳን መካከል የኤሌክትሪክ ማስተላለፊያ ገመድ ተቀጥሎ ኢነርጂ ይሸጥላቸው እንገኛለን። ግብጽ ደግሞ ቀይ ባህርን ሜዲትራኒያን ተሻግሮ ከሌሎች የአውሮፓ ሀገራት ጋር
ግሪድ ኮኔክቲቪቲ አላት፣ የተገናኘ መስመር አላት። ከሱዳን ወደ ግብጽ ያለው መስመር ማገናኘት በጣም ቀላል ስለሆነ ተጨማሪ የኃይል ማመንጫዎች እየሰራን አውሮፓ ላይ ያለውን የጋዝ ኃይል ማመንጫ እና ኢንቫይሮንመንት እየበከለ ያለውን ነገር በመቀነስ ከዚህ ወደ አውሮፓ ኢነርጂ ኤክስፖርት ማድረግ ፍላጎት አለ። ይህ ፍላጎታችን ባዶ ህልም አይደለም። ቀደም ሲል ተገለጸው በከፍተኛ ቦታ ላይ የምንገኝ ከፍተኛ የዝናብ መጠን የምናገኝና ብዙ ወራጅ ውሃ ያለን ሀገር በመሆናችን በርከት ያሉ ግድቦች ገንብተን ለኛም ለሌሎች ሀገራትም የሚተርፍ ኢነርጂ ማምረት መሸጥ የምንችል ስለሆን የምዕራቡ ዓለም እና ገንዘብ ያላቸው ሀገራት አሁን ያለውን የውሃ ፖለቲካ መልክ ቀይረው ከኛ ጋር በትብብር አዳዲስ ፕሮጀክቶች በመስራት ለኛም ከደህነት መውጫ ከጭለማ መውጫ ለነሱም ከጋዝ ብከላ መገላገያ እንዲሆናቸው በቀናና በአዲስ መንገድ ትብብር መንፈስ እንድንሰራ ጥሪን ያቀርባል። ኢትዮጵያ ማንንም የመጉዳት ሐሳብ ፍላጎትና ድርጊት የሌላት የኢትዮጵያ ዋንኛው ፍላጎት 60% በጭለማ የሚሰቃየውን ህዝብ አምፖላይቶ ማቆናቶች በጀርባቸው እንጨት ተሸክመው ኢነርጂ ለማምረት የሚጥሩ እናቶችን ጉልበት ለመከላከልና አሁን ካለንበት ደህነት ለመገላገል ብቻ ያለመ ፍላጎት ይህም ሲሆን ደግሞ የወንድሞቻችንን ጥቅም በጠበቀና በትብብር መንፈስ መሆኑን ተገንዝባችሁ እስካሁን ለማደናቀፍ የወጣው ጉልበት ጊዜ ገንዘብ ቀርቶ ለልማት በጋራ እንድንቆም በትብብር በጋራ እንድንቆም በታላቅ ትህትና ከአደራ ጭምር ጥሬን ላቀርብላችሁ ፈልጋለሁ። ፈጣሪ ኢትዮጵያና ህዝቦቿን ይባርክ ስንል ቆይተናል። ባርኳል፣ አስጀምሯል። የብልጽግና ጉዞ በር ተከፍቷል። ከእንግዲህ ኢትዮጵያን የሚያቆማት ነገር አይኖርም። ኢትዮጵያውያን እንገነዘብ የሚያስፈልገው ከጥቃቅን አጀንዳ እርስ በርስ ከመበላላት ከማያስፈልጉ ሽኩቻዎች ወጥተን ተደምረን ተሰባስበን እንደ ህዳሴ ኢትዮጵያን እንድንሰራና በከፍታ ማማ ላይ እንድናስቀምጥ ከመናቀር ከማያስፈልግ የተንኮል ፖለቲካ እንድንወጣ በይቅርታ ልብ በጋራ እንድንቆም ህዳሴ መከናወኑ ለኢትዮጵያ ሰላም ለኢትዮጵያ ህብረት ለኢትዮጵያ አንድነት በር ከፋች ሆኖ እስካሁን የነበረንበት ግጭትና አላስፈላጊ ትርቅ ቆሞ ተባብረን ሀገራችንን እንድናለማ ወደ ብልጽግና እንድንሸጋገር ፈጣሪን እድልና ጸጋ እንድንጠቀም ከማያስፈልጉ የቅጥረኛ አስተሳሰቦች እንድንወጣና ኢትዮጵያና ኢትዮጵያ ሆነን እንድንቆም በታላቅ ትህትና ጥሪን አቀርባለሁ። እንኳን ደስ ያላችሁ፣ እንኳን ለዚህ ቀን በቃን። መላው የኢትዮጵያ ህዝብ የብልጽግና ጉዞ መጀመሩን ተገንዝቦ በአንድ መንፈስና ልብ በጋራ በመቆም ኢትዮጵያን ወደሚገባት ክብር እንድናወጣት ነፃ ሆና የተረከብናት ሀገር ነፃና የበለጸገች አድርገን ለልጆቻችን እንድናስረክብ በታላቅ ትህትና አደራ ማለት ፈልጋለሁ። ስለሆነው ስለሚሆነው ሁሉ ፈጣሪያችን የተመሰገነ ይሁን። አመሰግናለሁ። ይቅርታ፣ አንድ ነገር ረሳሁ። ፕሮቶኮሉ ባይፈቅድም ክቡር ጠቅላይ ሚኒስትር ኃይለማርያም ደሳለኝ ታላቅ የታሪክ ግጥምጥሞች ስለሆነ 5 ደቂቃ መልእክት እንዲያስተላልፉ ጥሪዬን አቀርባለሁ። አመሰግናለሁ።